በከታይ ሳምንት ሰኞ በክርስትና እምነት ተከታዮች ዘንድ በጉጉት የሚጠበቀው የአብይ ጾም ይጀምራል። ከአብይ ጾም መጀመር ጋር ተያይዞ ደግሞ በእምነቱ አስተምህሮ መሰረት ቅዱስ ያሬድ በየሳምንታቱ የተከፈለውን ዜማና ሌላው ነገር ሁሉ ተቀምሮ ተቀምጧል። ይህንን የቅዱስ ያሬድን ዜማ ሌላውንም ጉዳይ በአገልግሎቱም ከመጀመሪያው የእምነቱ የጾሙ መጀመሪያ እስከ መጨረሻው እስከ ትንሳኤ ያለው አገልግሎቱ ምን ይመስላል እንላለን። መምህር ገብረ ህይወት ፈንታሁንን የቅኔና የመጽሐፍት መምህርን እዚህ ጋብዘናል። እንኳን ደህና መጡ። እንኳን ደህና ቆዩ። ዜማ ስንል ምን ማለታችን ነው? በመጀመሪያ እንግዲህ ዜማ ስንል ስልት ያለው ድምጽ፣ ስልት ያለው ድምጸት ነው። የቅዱስ ያሬድ ዜማ ከሌሎች ዜማዎች የሚለይበት 22 አርእስቶች የዜማ አርእስቶች አሉት። በመጽሐፍ ደረጃ سنመለከት ድጓ፣ ጾመ ድጓ፣ ዝማሬ፣ መዋስዕት፣ ምዕራፍ የሚባሉ የዜማ ከተሞች ማለት ዜማዎች የሰፈሩበት የተመለከቱበት ምልክት ያለው ጥቅስ ያለው ንባብ ያለው የሆነ በመሆኑ ከሌሎቹ መንፈሳውያን ዜማዎች ከሚለውም ካለማውም ከሚለውም በመሰረቱ ይለያል ማለት ነው። ቅዱስ ያሬድ ከደረሳቸው ድርሰቶች የዜማ ድርሰቶች ውስጥ በተለይ አንዱ ድጓ መሰረት የሆነ መጽሐፍ መሆኑ ለአገልግሎቱም ይነሳል። ሌሎቹ ድጓን እናንሳና ሌላው ደግሞ የሚቀጥሉ ይኖራሉ። እንደ ጾመ ድጓ ያሉ ሌሎች ተያይዘው የሚመጡ ደግሞ በዚህ ጥላ ስር ያሉልና ከድጓውን ጀምር እስኪ። ድጓው ምንድነው? ያትሮንስ ትምህርት ነው። አትሮንስ ማለት ጠረጴዛ አንተ አትሮንስ ይባል አለ ተዘርግቶ በዛ ላይ ተማሪው ያየ ምልክቱንም ያየ ንባቡን ማስልቶ የሚያደምጸው የሚያዜመው የዜማ ስልት ነው። አንዱ ትልቅ መጻፍ ነው። ስለሆነም በዮሐንስ ይጀምራል የቅዱስ ያሬድ ድጓ፣ በዮሐንስ ይጨርሳል። በዮሐንስ ብፁዕ አንተ ዮሐንስ ዘሐለወ ከብሎ ይጀምራል። አፈጻጸሙ ደግሞ ሰላማዊ ብእሲሁ ብሎ ለአጥመቃሁ የሚላለ በዮሐንስ ጀምሮ በዮሐንስ ይጨርሳል። ብፁዕ አንተ ዮሐንስ ዘሐለወ ከታእምርን። ቅዱስ ያሬድ ከዘወረደ እስከ ሆሳና ባለው ያንዳንዱን ሳምንት ሲያመይ ሰጥቶ ዘወረደ ቅድስት ዲቆዲሞስ ሆሳና ያለ ይዳል። በየሳምንቱ ያለው ሁኔታ በድጓ ውስጥ እንዴት ነው የሚገለጸው? ለምሳሌ አሁን የመጀመሪያው ዘወረደ ይባላል፣ ሁለተኛው ሳምንት ቅድስት ይባላል፣ ሶስተኛው ምኩራብ ይባላል፣ አራተኛው መጻጉዕ ተብሎ ይነገራል፣ አምስተኛው ደብረ ዘይትን ዘይነብር እግዚእነ የሚለው መዝሙር ይዘመራል፣ ስድስተኛው ገብርሄር፣ ሰባተኛው ኒቆዲሞስ ሆራሃብ የሆነ ኢየሱስ የሚለውን ይዘመራል፣ ስምንተኛው ሆሳዕና ወእንዘ ሰሙን በዓል የሚለው መዝሙር ይደረሳል። ዘወረደ ላይ ከሚባሉ የቅዱስ ያሬድ ድርሰቶች መካከል ግነዩ ለእግዚአብሔር የሚለው መዝሙር ነው። ለእግዚአብሔር ተገዙ የሚለው ይጠቀሳል። ለእግዚአብሔር ተገዙ ነው የሚለው ደብረ ዘይት ላይም سنመለከት እንደነበረ ግዜነ ወለዲ ቆሪሞስን ገባ ሆራሃብዩ የሚሮም ያይሁድ መምህር መሆኑን ረቢና አምን በከ ከመማሐበ አመጻይ ከያለ ረቢ ሰገደ ለረቢ በመንፈቀለ ቀን የናይ ረቢ ሰገደ ለመንፈቀለ ሊት በረቢ አኮኖ አጽባይት ምና አጽባይት ያቢ። ምክንያቱም መምህር ለመምህር ሰገደ አለና መስገድ ተገቢው መሆኑን ሲያስረዳ ምክንያቱም አለና ባለቀኔው ከጣጣት ይበልጣልና ብሎ አስረግጦ ተናግሮታል። የቅዱስ ያሬድ ሶስት ዜማዎች አሉት። አራራ ያለ፣ ዝላለ፣ ገዝ አለ።
ቅኔውም ሲሆን የራሱ ዜማ አለው የቅኔው ራሱ አደራረሱ ሌላውም ሌላውም አገልግሎት የትኛው ነው በዚህ በአብይ ጾም ወቅት ገኖ የሚወጣው ያገልግሎት ዜማ የትኛው ነው ሁለት ሶስቱም ይገኙበታል ለምሳሌ በዜማው ስንመለከተው አሁን ለምሳሌ ቅድም ዘወረደ እምላኤሉ ያልኩተኝ አንደኛው ግዕዝ ነው እዛሽ ቅድም የጠቀስኳት ማሐረን ያልኳት አራራት ትባላለች አራራይ ነው ዜማው አልጸቀሳ ውል አገረ ደማስ ቆግብ ተበረቀ መብረቅ የሚለውም እዝል ነው ግነዩ ለእግዚአብሔር አራራዩ ነው ዘወረደ እምላእሉ የሚለውም ይሄ ምንድነው ማለት ነው ግዕዝ ነው ይሄ የቅዱስ ያሬድ ዜማዎች ሶበርግት ለሙዚቃው ሩቅ ነውት ግን እንደ በኢትዮጵያ ሙዚቃ ላይ ተጽዕኖ አሳድሯል የተወሰደ ነገር የተወራረሰ ነገር አለ ይላሉ የቅዱስ ያሬድ ዜማ ሰማያዊ ነው በስነ ግጥሙ በሁኔታው ከዓለማዊ በጭራሽ አይገናኝም ነገር ግን ዓለማውያን ግን የወሰዱት ነገር ይኖራል አንድ ሁለተኛ አዋልድ ድጓ ነው ምንድነው ከቅዱስ ያሬድ ናልባት ካልተሳሳትኩ አልዎ እምቅድሜሁ ወአልዎ እምድህሬሁ ማህሌታይ ሰብ ዘከማሁ ያሬድ ካህን ለክርስቶስ ዘሰበከ ትንሣኤሁ እያአዱ እንስሳ ወሰብ እምነ ሰለስቱ ዜማሁ ማንም ይሁን እንስሳትም ይሁኑ ሰውም ይሁን ከሶስቱ የዜማ ስልቶች የሚወጣ የለም ይላል ስለዚህ ማለት በዚህ በኩል የሚገናኙበት ነገር አለ መካከለ ላይ ከድጓ ውስጥ አንቀጽ ሐሌታ ላይ ያ ሐሌታ ቤት ቤት ይባላል አሁን ቤት ያንዳንዱ የዜማው ቤት ቤት አለው ለምሳሌ ከዚህ መካከለ አድግ ቤት ይባላል ሃሌሉያ የሚል እንደ አጫጫው ለምሳሌ ከዛ አይተወሰደና እንስሳው ላይ ተወሰደ አድግ ቤት የሚላልና እንግዲህ ከዚ ጽንሳሳቡ ይገባሃል ማለት ከሶስቱ የዜማ ስልቶች ምንም የሚወጣ ነገር እንደሌለ ስለሚናገር ሙዚቃውም ሁሉ ቅንብሩም ሁሉ ከቅዱስ ያሬድ የሆነ ቅላጼ ይወሰዳልና እዛ ይኖራል ብዬ ገምታለሁ ምሳሌ እንደው እንደ አምባሰል የመሳሰሉ ድሮዎቹ እነዚህ ነሊቀ መኳስ የሚባሉት የመሰንቆ እነዚህ ሲይዙት የሚገናኝ የሚመስል ነገር አለ ከታወቱ ፊት መሰንቆውን ይዘው እየደረደሩ ለክርስቶስ የሚያቀርቡት የዜማ ቅላጼ አንድ ጊዜ ኪራ ላይ ሰን ኪራ እንደዚህ የሚመስል ዜማ ውስጥ ከነሱ ላይ ያያሉ ክብርት መስገን የኛ ጌታ ከጧታ አንስቶን እስከ ማታ ዜማዎች በቤተ ክርስቲያንም አገልግሎት በጾም ወቅት እና በተያያዥ የመንፈሳዊ አገልግሎት ወቅት የሚከወኑ አገልግሎቶችን ከቅዱስ ያሬድ ዜማዎች አንጻር እንደዚህ ተመለከት ነው ስለተከታተላችሁን እናመሰግናለን መልካም ቅዳሜ ለክርስትና እምነት ተከታዮችም መልካም የጾም ወቅት እንዲሆን እንመኛለን